የጌታችን ኢየሱስ ክርስቶስ ሰላም ለሁላችሁም ይሁን እንደም ሰንብታችኋል እግዚአብሔር አምላካችን እናመሰግናለን ደግሞ ጌታ እንደገና ይሄን ድል ስለሰጠን እግዚአብሔር ስም የተባረከ ይሁን ያው ሁላችን እንደምናቀው የልደት ሰሞን ነው ያለነው ጥቂት መጽሐፍ ቅዱስ ስለዛ የሚናገረው እናገራለሁ ግን ዋናው ትኩረቴ ልደት አይደለም በአጠቃላይ ስለ ኢየሱስ ክርስቶስ ነው ሁሌም እንደምናደርገው ስለ ኢየሱስ ክርስቶስ እንነጋገራለን እንካፈላለን መጽሐፍ ቅዱሳችን ከኦሪት ዘፍጥረት ጀምሮ እስከ መጨረሻው የብሉይ ኪዳን መጽሐፍ እስከ ሚልክያስ ድረስ ስለ ኢየሱስ ክርስቶስ መምጣት ብዙ ነገር ተናግሯል እንደምታውቁት ነቢያት በተለያየ ጊዜ ህዝቡን ያስታውሳሉ እና ምናልባት ከሰው ልጆች በሙሉ በጣም በጉጉት ሲጠበቅ የነበረ መወለድ የኢየሱስ ክርስቶስ መወለድ ይመስለኛል ምክንያቱም ለዓለም ሁሉ በተለያየ መልክ ሲገለጽ ሲነገር ነው የቆየው አክቹአሊ በጉጉት መጠበቅ ብቻ አይደለም ደግሞ ከምድር ላይ ካሉ ድሮ ከተወለዱ አሁንም ምናልባትም ደግሞ ወደፊትም ከሚወለዱ ሰዎች አነጋጋሪውም ሰው ይመስለኛል ኢየሱስ ክርስቶስ አንዳንድ ዳታዎች እንደሚያሳዩት ምድራችን ላይ ወደ 108 ትሪሊዮን ሰዎች በላይ ተወልደዋል ይባላል እንግዲህ ከመጀመሪያ ጀምሮ ዳታቤዝ ስለሌለ እርግጠኛ መሆን አይቻልም አንዳንዱ እንዲሁ በፕሮጀክሽን ነው የሚሰራው ግን እንደዛ ቢያንስ 108 ትሪሊዮን ሰዎች ኖረዋል ወይም የኖሩ ነው ተብሎ ይታሰባል ከነሱ ውስጥ በጣም ሲሪየስሊ አነጋጋሪ ሆኖ ኢየሱስ ክርስቶስ ነው ደግሞ ካነጋጋሪነቱ አንፃር መጽሐፍ ቅዱስ ላይ ባሉ ሪከርዶች እና ያንዳንዶቹ ሰዎች ህይወት ወደ 1000 አመት የተጠጋ ነው 900 ምናምን 100 ምናምን አሁንም አላችኋል ብዙም ባይሆን እና እንደውም አሁን አገሮች እድገታቸው የሚለካው አንዱ የሰዎች የመኖር እድሜያቸው በጨመረ ቁጥር ነው የአማካይ እድሜ ዘመን ይለካና አገራት ያደጉ እንዳለ ይነገራል የኛ አገር እንኳን ባለፉት ጥቂት አመታት በጣም ጥሩ የሆነ መሻሻል ታይቷል እኔ እንኳን በማስታወስ ጊዜ ተማሪ በነበርኩ ጊዜ የአቨሬጅ የመኖር እድሜያችን ወደ 46 ነጥብ ምናምን ነበር አሁን ካልተሳሳትኩኝ ከ63 በላይ ነው ስለዚህ እግዚአብሔር እናመሰግናለን መኖር እናንተ አቃል ወደ ጌታ መሄድ ነው የምትፈልጉት ስለዚህ ቀንሷለሁ ቁጥሩን እና በነዚህ ሁሉ ጊዜያት የኢየሱስ ክርስቶስን ደግሞ ስናይ የኖረው ለ33 አመት ነው አንዳንዴ ዝም ብላችሁ ስታስቡ ያዋጣሉ ይሄ ስንት ሺህ አመት ተጠብቆ 33 አመት ብልጭ ብሎ መጥፋት ከ33ቱ ደግሞ በጣም አክቲቭ የነበረው 3ቱን አመት ነው እንደምታውቁት በእውነት ያዋጣሉ ይሄ ይሄን ሁሉ አመት የተጠበቀው ለዚህ ነው ወይ ኢየሱስ ክርስቶስን የሚያሰኝ ይመስለኛል ሆነም ቀረ ግን ጌታ ኢየሱስ ክርስቶስ አነጋጋሪ ከመሆን አልቀረም ማለት ብዙ በኖር አይደለም ብዙ በተማረም ብዙ ባወቀም አይደለም ኢየሱስ ክርስቶስ ብዙዎቻችን እንደምናቀው ወይም እንደምናደርገው ለምሳሌ ከሀገር ሀገር አልሄደም ምናልባትም አንዳንዶቻችን ሌላው ቀርቶ ሀገር ውስጥ ከአንድ ሀገር ወደ ሌላ ክፍለ ሀገር የተጓዝነውን ያህል አልሄደም ምክንያቱም በጣም በተወሰነ የጂኦግራፊክ ሎኬሽን ውስጥ ነው የኖረው እንደምታውቁት ብዙ ቋንቋ የሚናገር አይመስለኝም ምክንያቱም በኖረበት ጊዜ አንድ ወይ ሁለት አይነት ቋንቋ የተናገረ ይመስለኛል ያን ያህል የታወቀ የሃይማኖት ምሁርም አልነበረም እንደምታውቁት ሌሎቹ ሰዎች በተንትነው ሲያስተምሩ ኢየሱስ ክርስቶስ እንደሱ አልነበረም በዘመኑ የነበሩ የህግ መምህራን ለምሳሌ ሲሪየስሊ ኮት ማድረግ ይችላሉ ይጠቅሳሉ ራሱን እንኳን ሲፈትኑት እየጠቀሱ ነው የሚፈትኑት ኢየሱስ ክርስቶስ ግን ብዙ ጊዜ ጥቅስ ይጠቅሳል አያችሁት በመሰረቱ ዛሬ ላይ ቆመን ወደ ኋላ ስናየው ጥቅስ መጥቀስ ያስፈልገው ነበር ወይ ለመናገር እንችላለን ምክንያቱም እሱ ራሱ የጥቅሱ ምንጭ ነውና ግን ደግሞ በጊዜው ለነበሩ ሰዎች ግን ያን አላደረገም እንደውም ከጥቅሳቸው አግድም የሚሄድ ነገር በተቃርኖ የሚሄድ ነገር ነው ጌታ ኢየሱስ ክርስቶስ ሲያደርግ የነበረው ለምሳሌ የነሱ ጥቅስ ላይ የሚናገረውን አንዱ የገደለ
እንደ ጧቶች ሆናቸዋል ማለት ከዚህ ቸርች ነው የተወሰነ ጊዜ ስቀር መመለስ አቁማቸዋል ስለዚህ ይሄን ስብከት ሲጨርስ የፈተና ወረቀት ይጣደላቸዋል እንደምታውቁት እኔ ስራ የሰራው የሚመስለኝ ፈተና ሳርም ነው አስተማሪ ስለሆንኩና የገደለ ምን ያርክ ይግደል አይኑ ያጠፋ አይኑ ይጥፋ ጥርስ የሰበረ ጥርሱ ይሰበር ይሄ ህግ ነው ማለት የጸደቀ ህግ ነው ኢየሱስ ክርስቶስ መጣና የገደለ ይቀርበለው ጠላት ቢራብ አብላው ቢጠማ አጠጣው ቢታረዝ አልብሰው ይሄን በማድረግ ሷኛው ደስ ትለናለች የሳትፍም በጭንቅላቱ ላይ ተከምራለ ጌታ ኢየሱስ ክርስቶስ አዲስ አስተምህሮ ነው ይዞ የመጣው አዲስ ለምምድ ነው ሲያደርገ የነበረው አንዳንድ ጊዜ አነጋገሩ ክርክር አስነስቷል ሰዎች ለምሳሌ መተው ኢየሱስ ክርስቶስን አንተ ቆይ ከአብርሃም በልጣለው ይያልክ ነው ብለው ጠይቆት ያቃሉ ጌታ ኢየሱስ አንዳንዴ የሚናገረው ደስ ይላል ኢንፋክት አንዳንዴ አይደለም ሁሌም ደስ ይላል ግን አንዳንዱ ደግሞ በጣም አንድ መጽሐፍ መቼ እንደሆነ አላቅም ማንበቤን አስተዋውሳለሁ God you have sense of humor ኤሚል እግዚአብሔር ለካ ቀልደኛ ነገር ነው ርዕሱ እና ጌታ ኢየሱስ ክርስቶስ አንዳንዴ እንደሱ የሚያረግ ትዝላቹ እንደሆነ አንድ ጊዜ መተው ኢየሱስ ክርስቶስን ስለ አብርሃም ህግ ይሙግቱት ነበር እኔ አብርሃምን እኮ አቀዋለሁ አላችሁ ትዝላቹዋል አንተ 30 50 አመት ያልሞላህ እንዴት አብርሃምን አቀዋለሁ ትላለህ ይለይላችሁ አብርሃምም ያቀኛል እና ለነዛ ሰዎች በጣም አስቂኝ መስለኛል ላንድ የሆነ የሰፈሩስ ጎረምሳ ተነስተ በነሱ ጊዜ ኮሌጅ ያልገባ ምንም ነገር ማቀ እኔ አብርሃምን አቀዋለሁ አብርሃም ያቀኛል ሲል ለማንኛውም ግን ኢየሱስ ክርስቶስ አነጋጋሪ ከመሆን አልተረፈም ያኔ ብቻ አይደለም ዛሬም እርግጠኛ መሆን ከፈለጋችሁ ደግሞ ዛሬ ቤት ስራ ሰጣችኋለሁ ኢየሱስ አነጋጋሪ መሆኑን ቼክ የምታረጉበት ከዚህ ስትወጡ በተለያየ ትራንስፖርት የምትሄዱ ሰዎች ትራንስፖርት ውስጥ ሆናችሁ ኢየሱስ ጌታ ነው ብላችሁ ጮሁና መልሱን ጠብቁ መኪና እየነዳችሁ የምትሄዱም ቀላል ነው አንገታችሁን ወጣ አርጉና ሰው የተሰበሰበበት የታክሲ ፌርማታ ላይ ትንሽ ኢየሱስን ሰምታል ምናምን በሉ ማጣራት ስትፈልጉ ደግሞ ሁለተኛው ፌርማታ ላይ ሄዱና ገለታን ታቀዋለሁ ብላችሁ ጠይቁ እና ማን የተኛው ሰውዬ የበለጠ እንደሚታወቅ ታቃላችሁ ኢየሱስ ክርስቶስ እንደሱ አይነት ጌታ ነው እና ይሄን ሰሞን ስለመወለዱ ነው የምናስበው እንዳልኳችሁ ብዙ ስለልደት አልናገርም በኋላ ላይ እመጣለሁ ግን ሲጠበቅ መኖሩ አንዱ ልናስበው የሚገባ ነገር ነው ምክንያቱም ለአይሁድ ኢየሱስ ክርስቶስን መጠበቅ በጣም አሰልቺ የሆነባቸው ይመስለኛል ለብዙ ሺህ አመታት ነው ቀደም እንዳልኳችሁ በተለያዩ ጻፍት በተለያዩ ነቢያት የተነገረ የኢየሱስ ክርስቶስ መምጣት ደግሞ ለብዙ ሺህ አመታት ሲጠበቅ ነበር ከወርወር ይመጣል እየተባለ ከአመት አመት ከትውልድ ትውልድ ከዘርዘር ይመጣል አይሁድ አንድ ነገር ሲያነሱ ጌታ እየመጣ የሚያጽናናቸው ይመጣል በሚል ቃል ነው ይመጣል ለምሳሌ በነብዩ በኢሳይያስ በኩል የተነገረው ኢሳይያስ ምዕራፍ 7 ላይ ታስታውሳላችሁ ስለ ጌታ መምጣት ነው እንዳጋጣሚ ቅድም የተነበበው ይሄ ከኢየሱስ ክርስቶስ መምጣት ከ700 አመት በፊት የተነገረ ትንቢት ነው ነገር ግን ተጨንቃ ለነበረች ነፍስ ከእንግዲህ ወዲያ ጨለማ አይሆንም በመጀመሪያው ዘመን የዛብሎንና የንፍታሌምን ምድር አቃለለ በኋለኛው ዘመን ግን በዮርዳኖስ ማዶ በባህር መንገድ ያለውን የአህዛብን ገሊላ ያከብራል ይልና ከዛ ቁጥር 7 ላይ ወርዶ ህፃን ተወልዶልናል ወንድ ልጅም ተሰጥቶናል አለቅነትም በጫንቃው ላይ ይሆናል ምናምን ይያለ ይነግረናል አንድ ነገር ጠንከር ሲል እግዚአብሔር ማባቢያው ይመጣል የሚል ነው ይመጣል ምን አይነት ማባቢያ እንደሆነ ማወቅ ከፈለጋችሁ አዲስ ኪዳን ላይ ሄዳችሁ ማንበብ ትችላላችሁ አዲስ ኪዳን ላይ በተለይ የዕብራውያን መጽሐፍ ላይ ስለ ኢየሱስ ክርስቶስ ሲናገር ይሄንን ለእናንተ የጻፉላችሁ ነቢያት እንኳን ይሄን ተስፋ አላገኙትም መላእክት እንኳን ሊያዩት ይመኙ ነበር እናንተ ያያችሁትን ቀን መላእክት እንኳን ላይት ይመኙ ነበር የጻፉላችሁ ሰዎች በርቀት አዩና ምን አረጉት ተሳለሙት ግን አላዩትም እግዚአብሔር በየጊዜው እየመጣ በጣም ነገር በቃ ር ብሎ ሲወጣ ድንገት ይመጣና አንድ ይለቅላቸዋል ይመጣል የእግዚአብሔር
የመጨረሻ ተስፋው እግዚአብሔር የመጨረሻ የመወራረጃ ካርዱ ኢየሱስ ክርስቶስ ነበር እንዳልኩት ግን ኢየሱስ ክርስቶስ ደግሞ ይጠበቃል በየጊዜው እኔ መገመት እንጂ ትክክለኛውን ፊሊንግ ማወቅ አልችልም እንዴት ሊጠብቁት እንደቻሉ ጌታ ኢየሱስ ክርስቶስን ይሄ እንዳልኳችሁ ለምሳሌ ከ700 ዓመት በፊት ነው ከዛ 300 ዓመት ተጠብቀው ደግሞ ኢየሱስ ክርስቶስ ከመወለዱ ከ400 ዓመት በፊት የመጨረሻው ነብይ የተናገረው ሚልኪያስ እንዲህ ብሎ ነው እነሆ መልእክተኛዬን ልካለሁ መንገድንም በፊቴ ያስተካክላል እናንተም የምትፈልጉት ጌታ ድንገት ወደ መቅደሱ ይመጣል የምትወዱትም የቃል ኪዳን መልእክተኛ እነሆ ይመጣል ይላል የሰራዊት ጌታ እግዚአብሔር አስባችሁታል 300 ዓመት ጠብቆ ሰው ይመጣል ግድ የለም ታገሰው ይመጣል በዚህ መሃል በጣም ብዙ ክርክሮች ነበሩ የሚመጣው ምን አይነት ጌታ እንደሆነ ሚልኪያስ ተናግሯል እሱ ሲመጣ ያንን መታገስ የሚችል ማን ነው ብሎ ተናግሯል የሱ አመጣጥ እንደ አጣቢ ሳሙና ነው እንደ አንጥረኛ እሳት ነው ያን መታገል የሚችል ማን ነው ይላል ሚልኪያስ ይናገራል ሰዎች የሚጠብቁት ኢየሱስ ምን አይነት እንደሆነ ትክክለኛ አንደርስታንዲንግ ያላቸው አልመሰለኝም የተናገሩት ሰዎች እንኳን ራሳቸው ከርቀት ያዩበት እይታ አስገራሚ ነበር ከርቀት አይተው ተሳለሙ ግን በዚህ መሃል ደግሞ ተስፋ የሚቆርጡ ነበሩ በርካቶች አንድ አይደሉም ሁለት አይደሉም አንዳንዴ እንደ ህዝብ ተስፋ ይቆርጣሉ አንዳንድ ጊዜ እንደ አገልጋይ ተስፋ ይቆርጣሉ እንዲሁ ለማሳያ ያህል ከነዚህ መሃል ዛሬ አንዱ ማነሳላችሁ ሰው እንባቆም ነው እንባቆም ታቃላችሁ ከእግዚአብሔር ጋራ ኦፕን የሆነ ክርክር ውስጥ የገባ ሰው ነው በጣም የደከመው ይመስላል በርግጥ እንባቆም በአገልግሎት ላይ በነበረ ዘመን በንጉሱ በመናሴ ዘመን ነበርና በጣም ጭንቅ የበዛበት ፍርድ የበዛበት እግዚአብሔር ወደ ጎን የተባለበት ጊዜ ነው እግዚአብሔር ደግሞ በጸለየው ቁጥር እንባቆም ሰምቷል የዛሬ 100 ዓመት እመጣለሁ ብሏልና እንዴ 100 ዓመት እንዴ አንተ እስከ መቼ ነው ዝም የምትለው እግዚአብሔርን እንደሰው እስከ መቼ ነው ዝም የምትለው እስከ መቼ ነው ማት እሺ መምጣቱን ተው እስከ መቼ አትፈርድም እስከ መቼ እኔን ደግሞ ግፍን እንዳይ ተተወኛለ ህይወቴ በጥያቄ እንዲሞላ እስከ መቼ ነው ዝም የምትለኝ እኔ ችግር ውስጥ እንድገባ ይሄ ህዝብ ችግር ውስጥ እንድገባ እስከ መቼ ዝም ትላለ በደልን ለምን ትታገሳለ ሁሉ ቀን በተስፋ እንዴት ታቆየናለ ና አንተ እንደሱ ይያልክ ፍርድ ተበላሽ ጽድቅ ጠፋ አንተ ሁሌ ይመጣል ትላለ እመጣለሁ ትላለ ነገር ግን ነገር ተው መምጣት ይቅርብን ፍርድ አድርግ የምባቆም ጸሎት የመጀመሪያው እሱ ነው ከእግዚአብሔር ጋር የነበረው ክርክር ምናልባት አንዳንዶቻችን ያለን ክርክር አይነት ታሪክን መናገር በጣም ቀላል ነው እንደምታውቁት እንደዚህ ያነበቡ ታሪክን መኖር ሌላ ጉዳይ ነው በእኛ ሀገር ባለፉት ጥቂት አመታት 2-3 አመታት የሆነ ያለውን ስናይ እነዚህ ሰዎች የትግስታቸው ጥግ ይታየናል በእነዚህ እንዳለ መታደል ሆኖ በእነዚህ አመታት በጣም ሲሪየስ የሆነ ተርሞይሉስ ገብተናል ብጥብጥ ያልሆነብን ነገር የለም አንዳንዱ ከአቅማችን በላይ ነው አንዳንዱ ደግሞ ራሳችን ያመጣነው ነው ማለት በሰው አቅም ስር ያለ ነው እና ለምሳሌ በሽታ ቢሆን ይሁን እሺ ምን ማድረግ ይቻላል አይ ሚን ከኛ አቅም በላይ ነው ስንጋጭ አንበጣ ቢሆን እሺ ቱ ሰም ኤክስቴንት ከኛ አቅም በላይ ነው ጎርፍ ሲሆን አገን በተወሰነ ደረጃ ከአቅማችን በላይ ነው እርስ በርስ ስንባላ መንግስት የት ነው ያለው አንዱ አንዱን ሲገፋው የት ነው ያለው እና ከዚህ የተነሳ አንጮሃለን ክርስቲያኖችም ይሆነ ዶክተር አብይ ዝም ብሎ ብቅ ያለ አባብሎን ይሄዳል አቃለው እዚህ ያላችሁ እንደሱ አትሉም ጫዎች ናችሁ ደጅ ያሉት መቼ ነው በቃ አልበዛም እንዴ ክርስቲያኖች የሆን ራሳችን አንዳንዱን በጥቅስ አስደግፈን ምሬታችን እንገልጻለን ይሄ ጥቅስ ደግሞ ለክፋቱ የሌለው ነገር የለም እና ጥቂት እኮ ጊዜ ነው እኔ ብዙ ጊዜ ተናግሬ ያለው እኛ ሀገር
አሁን ሁሌ መቼም የወደቀ ዛፍ መሳሪ በዛበታል ነው አለምባለው 27 አመት ምናምን ላለን እንጂኮ የመቶች የሺ አመትን እንቅልፍ እንዴት ነው በሁለት አመት የሚከሰከሰው? እሱን መታገስ አልቻለም። ከዚህ የተነሳ ሁላችን በጣም ዳይቨርጀንት የሆነ የተለያየ አመለካከት ይዘን መታገስ አቅቶናል። እግዚአብሔር ቢሆን ያለን እንደ ኢየሱስ ክርስቶስ ጠብቁ ቢለን ነው ጠብቁ እመጣለሁ። ሰው ያለቀ ለአይሁድ ይሄ የሺ አመታት ሰቆቃ ነው። እሚገርማችሁ በመርኮ ተወስደው ያሉ በመርኮ ምድር እግዚአብሔርን ያመለኩ እንደነ ዳንኤል ያሉ ጽኑ የሆኑ ሃያላን ሰዎች ባሉበት ጌታ እግዚአብሔር የተለየ መልእክት አልነበረውም። ጠብቁ ለዳንኤልም እኮ ተናግሮታል። ከዳንኤል ምዕራፍ 9 ጀምሮ ስታነቡ እግዚአብሔር ለዳንኤል የነገረው ነገር ዳንኤል ራሱ ጥያቄ በሚጸልይ ጊዜ ያ አሁን በጣም ሲሪየስ ጉዳይ ስለሆነ ጻፋለሁ ያዝና ጻፍ መላኩ መጥቶ ለማንም ያልተነገረ ነገር ነው አሁን የሚነግርሃለውና ለዳንኤል ስለ ኢየሱስ ክርስቶስ አገዛዝ ነገረው። መጽሐፍ ቅዱስ በሩቅ አዩና ተሳለሙት የሚለን አንዱ ዳንኤል ነው። ይሄን ካየ በኋላ ታቃላችሁ ዳንኤል he was cool በቃ ወረደ ወደታች። እግዚአብሔር ነዚህን ሰዎች ሲጠራቸው ለዛ እኛ በእነሱ ቦታ ሆነን ብናይ ምንድነው ያላችሁ ያለው? አሁን ላለን ሰዎች ምንድን ነው የሚሆነው? እንዳልኳችሁ እንደ እንባቆም ሆነናል። ብዙዎቻችን ከእግዚአብሔር ጋራ ተናግረናል። አንዳንዶቹ የጾም ጸሎቶቻችን ለኔ እውነት ተናገር ካላችሁኝ ኮንቴንታቸውን ብንፈትሸው የረሃብ አድማዎች ናቸው እንጂ ጾም ጸሎቶች አይደሉም። ምክንያቱም ከእግዚአብሔር ጋራ በእኩል ደረጃ ነው ምን መላለሰው። አንዳንዴ ለእግዚአብሔር ሐሳባችንን ነግረነው ሱራ በርስታምፕ እንዲያደርግልን እንጠብቃለን። በቃ እግዚአብሔር ሆይ እንን በላሁን አድርገው የእግዚአብሔር አማካሪ እንሆናለን። በጸሎት በእግዚአብሔር ፊት ጉዳዮቻችንን ስናቀርብ ልክ እንባቆም እንዳደረገው እሚገርመው እግዚአብሔር ታግሶ መስማቱ። እንባቆም ይሄን ሁሉ ካደረገ በኋላ እግዚአብሔር እሚገርማችሁ ሰማው መለሰለት። ምዕራፍ 2 ላይ የመጀመሪያው ምዕራፍ ላይ የእንባቆምን ስታነቡ እንደዚህ ነው ነብዩ እንባቆም ያየው ሸክም ነው የሚለው ቁጥር 1 ምዕራፍ 1 እንባቆም በእግዚአብሔር ፊት በልና ና ሸክሜን ነው ምነግርህ። እስከ መቼ ነው አንተ ዝም የምትለው? አላበዛሁም እንዴ? ዝም ብለህ ማባበያ አይበቃህም እንዴ? እግዚአብሔር ከዛ ምዕራፍ 2 ላይ የነብዩ የእንባቆም ጸሎት በመዝሙር ይላል ቀየረ ምራፍ 2 ከዛ ምራፍ 2 ቁጥር 2 ላይ አቤቱ ዝናህን ሰምቼ ፈራሁ አቤቱ በአመታት መካከል ስራህን ፈጽም በአመታት መካከል ትታወቅ። እስከ መቼ ነው ሲል የነበረው ሰውዬ ነው ይሄን የሚለው። በአመታት መካከል ትታወቅ በማት ጊዜ ምህረትን አስብ። ከዛ ቁጥር 3 እግዚአብሔር ከቴማን ቅዱሱም ከፋራን ተራራ ይመጣል ክብሩ ሰማያትን ከድኗል ምስጋናው ምድርን ሞልቷል። እግዚአብሔር ሊመልስለት ሲጀምር እንደሱ ነው ነው ዝቅ ብሎ ምራፍ 2 ቁጥር 16 ላይ እንደዚህ ይላል እኔ ሰምቻለሁ ልቤም ደነገጠብኝ ከድምጹ የተነሳ ከንፈሮቼ ተንቀጠቀጡ መንቀጥቀጥ ወደ አጥንቶቼ ውስጥ ገባ በስፍራዬ ሆኜ ተናወጥኩ። በሚያስጨንቁን ህዝብ ላይ እስኪመጣ ድረስ የመከራን ቀን ዝም ብዬ እጠብቃለሁ። ቅድም እኮ ነው ቅድም እግዚአብሔርን እስከ መቼ ነው ዘራፍ ምናምን ሲል የነበረ እግዚአብሔር ሊመልስለት ሲጀምር ፈራው። ከሚያስፈሩን ጠላቶቻችን ይልቅ ያንተን መልስ ፈራው። ከተናገሩን ሰዎች ይልቅ ከከበበን ጨለማ ይልቅ አንተ መናገር ስትጀምር ጉልበቴ በውስጤ ቀለጠ እና ፈራው። ስለዚህ አንተ በእንዲህ ያለ መልኩ ከምትመልስ መከራን ብታገስ ይሻላል። በሌላ ንግግር ቀድም የደነፋሁት ዝም ብዬ ነው ተው በቃ እስከ መቼ ነው ምናምን ያልኩትን እርሳልኝ። አሁን ፈርቻለሁ። እንዳውም ከፈለክ ልንገር ምንም እንኳን በለስ ባታፈራም በወይን ሐረግ ፍሬ ባይገኝ ወይራ ዘይትን ባይሰጥ በጎች ከጋጣ ቢጠፉ ላሞች ከበረቱ ቢሄዱ እኔ እንደውም ተስማምቼ ካንተ ጋር ደስ ይለኛል። ጠላቶቼ ዙሪያቸውን ይያሉ በእጄ ያስኩት ሲበተን አንተ በዙፋንህ ነህ። ለከዚህ የተነሳ የትናንቱ ክርክሬን አልቀጥልም
የታለ ሰውየው አለልም ይሄንን ያለው ኢየሱስ አይመጣ አንድ መልስ እግዚአብሔር ሲሰጠው ነው ይሄን የተናገረው ይሄ ሁሉ ቢሆን ደስታዬን አስተካክያለሁ ደስታዬ ምናሴ ከዙፋኑ ሲነሳ አይደለም because ምናሴ ሄዶ ሌላ ይመጣል ደስታዬ ጠላቶቻችን ዝም ሲሰኙ አይደለም አንድ ጠላት ይሄ ሌላ ጠላት ይመጣል ስለዚህ የደስታ አቅጣጫ ቀይር ያለው እኔ ግን በመድኃኒቴ አምላክ በእግዚአብሔር ደስ ይለኛል በመድኃኒቴ አምላክ አሰት አደርጋለሁ ጌታ እግዚአብሔር ኃይሌ ነው ግሮቼ እንደዋላ ግሮቼ ያደርጋል በከፍታዎች ላይ ያስከደኛል ስለዚህ ራስ ቀይር ያለው እንባቆም እንደሱ ነው ያለው እንባቆም መጻፍ ብታጠኑት እንዴት ኢንትረስቲንግ መሰላችሁ ሲገባ የሰውን ሁሉ መከራ ወክሎ በጣም ጻድቅ ሆኖ ነው እግዚአብሔር ፊት የገባው ሲወጣ ኩምሽሽ ብሎ ነው የወጣው በእግዚአብሔር ደስ ይለኛል በመድኃኒቴ አምላክ ተስፋ አደርጋለሁ እንደዚህ ሲጠበቅ የነበረ ጌታ ነው ድንገት የተወለደው ይሄን ሰሞን ልደቱን እናከብረው ብዙ ሰዎች ከመሰላቸታቸው የተነሳ ኢየሱስ ክርስቶስን ሪኮግናይዝ ማድረግ እንኳን አቅቷቸው ነበር ታቃላችሁ ጌታ ኢየሱስ ክርስቶስ ሲወለድ በጣም ብዙ ሰዎች ደክሟቸዋል እና አላወቁትም የአዲስ ኪዳን ጻፊ እንደዚህ ነው የሚለን ዮሐንስ ምዕራፍ 1 ላይ ከቁጥር 9 ጀምሮ ለሰው ሁሉ የሚያበራው እነተኛ ብርሃን ወደ ዓለም ይመጣ ነበር በዓለም ነበር ዓለሙም በርሱ ሆነ ዓለሙም አላወቀው አሳዘንም እንደዚህ አይነት መሽዋወድ ጠብቀ ሲመጣ ለምትዋቅ ይሄን ሁሉ አመት ታግሰ ይሄን ሁሉ አመት ይመጣል ብለን ጠብቀ ሲመጣ ግን አላወቀውም የርሱ ወደ ሆኑት መጣ የገዛው ገኖቹ ግን አልተቀበሉት ስለዚህ ቀየረ ወደ ተቀበሉት እና ለተቀበሉት ሁሉ ግን በስሙ ለሚያምኑት ለነርሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው ተብሎ ለኛ በእግረ መንገድ በር ተከፈተልን ይሄ ሁሉ ሆኖ ሲያበቃ አልገባቸውም ምክንያቱም በብዙ ድካም ውስጥ ነበሩ እነዚህ ሰዎች እንደውም ከሚልኪያስ በኋላ ታውቃላችሁ ከ400 ዓመት በላይ ሰውና እግዚአብሔር ተዘጋግተው ነበር እግዚአብሔር በየጊዜው ነቢያትን ያስነሳ መልእክት ይልክላቸው ነበር ሚልኪያስ ግን የመጨረሻው የብሉይ ኪዳን ነብይ ነው እንደምታውቁት እና ከዛ ከሚልኪያስ ጊዜ በኋላ እግዚአብሔር በጣም ዝም ማለቱ ስላስደነገጣቸው አይሁድ እግዚአብሔርን ኢምፕረስ ለማድረግ የተለያየ መንገድ ይሞክሩ ነበር በነዚያ ጊዜያት የተለያዩ የሃይማኖት ቤቶች ሴክቶች ተፈጥረዋል ለምሳሌ እነዚህ ሰዱቃውያን ይባሉ ፈሪሳውያን ቀናተኞች ምንድናቸው ደግሞ ሌሎች መቃባውያን ምናምን የሚባሉ በጣም ብዙ ተፈጥረዋል እንደሱ የተፈጠሩበት ምክንያት እግዚአብሔር ዝም ስለአለ እግዚአብሔር ቢራራና ቢያይን ብለው ነው ለምሳሌ ያደረጉት ነገር 10ቱ ትእዛዛትን ሰንጥቀው ወደ 630 አድርሰውታል በጣም እግዚአብሔርን በቃ ምንም ነገር ስተው እግዚአብሔርን ላለማሳዘን ስለዚህ 10ቱ ትእዛዛት ለምሳሌ ጌታ እግዚአብሔርን በፍጹም ልብ በፍጹም ነፍስ በፍጹም ሐሳብ ውደድ እሱን ብቻ አክብር እሱን ብቻ አምልክ የሚባለውን እሱን ለማሳየት የሚሞክሩበት አንዱ መንገድ ለምሳሌ ሰው ከአልጋው ሲወርድ በቀኝ እግሩ ነው በግራ እግሩ ቀድሞ መሬት ቢነካ ነው እግዚአብሔር የሚከበረው የሚል ትንተና ውስጥ ገብተው ቀኝ እግር ብለው ወስነዋል እና በስህተት ግራ እግርሽ ከነካ መሬት አለቀልሽ ያንቀ ልብሳችንን ስንለብስ ነጠላው በዚህ በኩል ቢጣፋ ነው ወይስ በዛ በኩል ቢጣፋ ብለው ከላይ የሚያረጉት ሻውል እና ለዛ ፍርአት ፈጥረዋል እግዚአብሔርን በተቻለ መጠን እግዚአብሔር ወደነሱ አቴንሽኑን እንዲስብ ያልገባቸው ነገር እግዚአብሔር በሰው ጥበብ አቴንሽን አይሰጥም ግን የመጨረሻው ሙከራቸው እሱ ነበር ኢየሱስ ክርስቶስን ለማሳየት ኢየሱስ ክርስቶስን ለማምጣት እግዚአብሔርን ለማምጣት የተስፋ ቃሉን እንዲፈጸም ማድረግ የሚችሉትን ሁሉ አድርገዋል። አንድ ሰው ኢየሱስ ክርስቶስን በምድር ላይ ባስተምረው ጊዜ የጠየቀውን ጥያቄ ታስታውሱ እንደሆነ ይሄ በጣም የሰለቸው ይመስለኛልና የሕግ መምህር ነው የሚለው ወደ ኢየሱስ ክርስቶስ መጥቶ ያ ፈሪሳዊ መምህር ሆይ ከሕግ ከትእዛዛት የትኛው አነች ዋንኛ ማለት 630 በጣም አደገኛ ነው ብዙ ነው ሰው አንድ ሰው በየቀኑ ያን መጠበቅ ካለበት ህይወት በጣም ሜካኒካሊ ሊሆን ነው እያንዳንዱ ነገር መጠበቅ ሊሆን ነው
ብሎ ኢየሱስን ጠየቀው። ኢየሱስ ክርስቶስ ነገረው የመጀመሪያው ጌታ አምላክን በፍጹም ነፍስ በፍጹም ልብ በፍጹም ሐሳብ ወደርሱን ብቻ አምልክ የሚለው ነው። ለመርቅል ሁለተኛው ምሷኑ ምትመስል ስለሆነ ችግረ መንገድን አርገው ባልንጀራ እንደራስ ወደር የሚል ነው። ህግም ነቢያትም በዚህ ላይ ተጠቅለው እንጂ የ600 ምናምን አይደለም። ጌታ ኢየሱስ ክርስቶስ ነው እንደሱ ያለው። በዚህ መሃል ነው ኢየሱስ የመጣው። አመጣጡ እንደምታውቁት በጣም የሚገርም አመጣጥ ነው። ያልተጠበቀ ቤት ነው የመጣው ፈጽሞ። እነሱም አልጠበቁም ሰውም አልጠበቀም። ዛሬ ላይ ቆመን ወደ ኋላ ስናየው ለኛ የተጻፈ ነገር ስለሆነ በጣም ቀላል ነው እንደምታውቁት። በቃ ኢየሱስ ከድንግል ተወለደ። ምን ይገርማል? መልሳችን ለእግዚአብሔር ምን ይሳናል? ከድንጋይስ ቢወለድ? ከቱን የተጻፈ ነገር ላይ ቆመን ነው። በጊዜው ለነበሩ ሰዎች ግን ከአንዲት ድሃ ልጃገረድ ንጉስ ወጣ ማለት እንዴት ከባድ እንደሆነ። የኢየሱስ ክርስቶስ መምጣት በቅጦ የገባቸው ሁለት ሰዎች ይመስሉኛል። ዳር ከቆሙት አንደኛው ሄሮድስ ነው። በሄሮድስ ዘመን ነው የተወለደው ታውቃላችሁ። ንጉሱ ሄሮድስ ኢየሱስ በተወለደ ጊዜ የነበረው ታላቁ ሄሮድስ የሚባለው ወይም ሄሮድስ ዘ ግሬት ኢየሱስ ክርስቶስ እንደተወለደ የሰማው በሚገርም አጋጣሚ ነው። ሰባ ሰገል የእግዚአብሔር ኮከብ የመራቸው ወደ ኢየሱስ ክርስቶስ ሲመጡ እርግጠኞች ናቸው አን ነገር የተወለደው ንጉስ ነው፣ ያይሁድ ንጉስ ነው፣ ያ ኮከብ የመራቸው ነው። ግን ኮከቡ የሚወስዳቸውን ቦታ ማመን አልቻሉና መጨረሻ ላይ የራሳቸው ማስተካከያ ወሰዱ። ኮከቡ ወደ ናዝሬት የመራቸው እነሱ ወደ ኢየሩሳሌም ሄዱ። ሄዱና ቤተ መንግስት ሄደው የተወለደው ያይሁድ ንጉስ የት ነው አሉ። በነገራችን ላይ ይሄ ኮከብ በጣም ኢንትረስቲንግ ነው። ስለሱ ኮከብ ስታነቡ ከሰባ ሰገል ሀገር ተነስቶ አሁን የደረሱበት ለመድረስ ከአራት እስከ አምስት ወር ይፈጃል በእነሱ አካሄድ። ኢየሱስ ክርስቶስ ገና በእናቱ ማህፀን እያለ ያ ኮከብ መምራት ጀምሮ ነበር። አይገርምም? እና ሄደው ቤተ መንግስት ሲጠይቁ ንጉሱ ሄሮድ ሰማና ይላል ደነገጠ። ስለ ህፃን ልጅ ነው ያወሩት ገና ስለተወለደ ነው። እና እንዲህ አላቸው፣ እኔ አላቅም፣ ግን ሂዱና ስገዱለት፣ መርምሩና እሱን ባገኛችሁ ጊዜ መታችሁ ንገሩኝ፣ እኔም ሄጄ እሰግድለታለሁ። ኢየሱስን ሊያጠፋ እንዳረገ እናውቃለን። ሰባ ሰገል እንደገና በሌሊት በህልም ተመርተው በሌላ መንገድ ተመለሱ ይላል። እና ንጉሱ ሄሮድስም እንደተሳለቁበት ባወቀ ጊዜ ሁለት ዓመትና ከዛ በታች የሆኑ ህፃናትን በሙሉ ከይሁዳ አጠፋ። በጣም ጨካኝ ነው ሄሮድስ። የሄሮድስን ታሪክ ስናነብ ወንድሞቹን ጨርሷል፣ የመኳንንት ልጆች በሙሉ ጨርሷል፣ የገዛ ልጆቹን ጨርሷል። አንድ ልጅ ነው የቀረው። ያንንም ልጅ በሞተበት ዓመት ሊያስገድለው ሲል ሞት ቀደመው ሄሮድስን። ሄሮድስ የኢየሱስ ክርስቶስ ማንነት ገብቶታል። ሮንግ በሆነ መንገድም ቢሆን የገባው ግን ገብቶታል። ሌላ የኢየሱስ ክርስቶስ ማንነት የገባው ሰው ካህኑ ስምዖን ነው። ስምዖን በዚህ ሁሉ ግርግር፣ ሰው ሁሉ ከእግዚአብሔር ጋር በሚነጋገርበት፣ ሰው ሁሉ እግዚአብሔር ላይ በሚያጉረመርምበት ጊዜ፣ ብዙ ሰው ስለ ኢየሱስ ጉዳዩ ባልነበረበት ጊዜ ስምዖን እናትና አባቱ ኢየሱስ ክርስቶስን ይዘው ወደ መቅደስ በሄዱ ጊዜ ተቀበለና ይላል ወደ ሕፃኑ ትኩር ብሎ አይቶ እንዲህ አለ፣ አይኖቼ በሰው ሁሉ ፊት ያዘጋጀኸውን መዳን አይተዋልና ባሪያን በሰላም አሰናብተዋል። ጨርሻለሁ። አራስ ልጅ አይተህ እንደዚህ ማለት የልብ ብርሃን ይጠይቃል። እኛ አሁን የምናውቀውን ኢየሱስ አይደለም ያየው። ለእኛ ኢየሱስ እኮ አንድም ገናና የሆነበት ምክንያት ስሙ በሕይወታችን ሲሰራ አይተናል። ኢየሱስ ክርስቶስ ጌታ እንዳልሆነ ማንም ሰው ሊያሳምነኝ አይችልም። እኔ ለምሳሌ ከመጽሐፍ ቅዱስ አለም የተማርኩት የሥነ መለኮት አስተማሪዎች አለም ያስተማሩኝ ኢየሱስ ክርስቶስ በሕይወቴ ውስጥ ስፍራ አለው። የሕይወቴን ጨለማ ቀናት አብርቷል ኢየሱስ። ብቻዬን የጸለይኳቸውን ጸሎቶች መልሷል ኢየሱስ። ብዙ ሰላም በሌለባቸው ጊዜያት ጌታ ብቻ መድረስ በሚችልበት አደራረስ ደርሷል። ስለዚህ ኢየሱስ ክርስቶስ ጌታ አይደለም ብትለኝ አልሰማም፣ አልችልም። ለስምዖን እንደሱ አይደለም። ለስምዖን የቀናት አራስ ልጅ ነው የሄደው። እሱን አይቶ እግዚአብሔር እንዴት እንደሚያድን እኮ አያውቅም። ይሄ ልጅ ንጉሥ ይሁን ወደፊት፣ ይሄ ልጅ ሄሮድስን ይገልብጥ፣
ይሄ ልጅ አደገኛ ሃይማኖት አስተማሪ ይሁን ምን ይሁን አላየም። አንድ ነገር ግን እርግጠኛ ነው፣ በሰው ሁሉ ፊት ያዘጋጀው መዳን ይሄ ነው። አግኝቻለሁ። አሁንም በእነሱ ቦታ ሆናችሁ እንድታስቡ ፈልጋለሁ። በዛን ጊዜ ላይ በጊዜው ስለነበሩ አይሁድ መጽሐፍ ቅዱስ ጌታን ስላገኙት አይሁድ መጽሐፍ ቅዱስ ሲነግረን አንዱ የሚነግረን አንዳንዶቹ አላዩትም ይላል። ሐዋርያው ጴጥሮስ ሲጽፍ አላዩትም፣ ሳያዩት ግን ወደዱት። በሱ ምክንያት መከራ እየተቀበሉ ሳታውቁት ትወዱታላችሁ ብሎ የተጻፈላቸው ማለት ነው። በዓለም ሁሉ ስለተበተኑ መጻተኞች ሲናገር መጽሐፍ ቅዱስ ልክ እንደኛ ናቸው። አንዳንድ ሰዎች በርግጥ ጌታን በራእይ ያይቻለው ምናምን ይላሉ። እኔ ፐርሰናሊ አላየሁትም። ጧትም ነግሬያቸዋል። እኔ ማመልከው መካኒስ ቤተክርስቲያን ነውና እኛ ቸርች ራእይ ብዙ የለም። በህይወቴ ግን አይቻለሁ። ቅድም እንዳልኳችሁ ነው፣ አንዳንዶቻችሁ እንዳያችሁት ማንም ሰው ሊነካቸው የማይችሉ የህይወት ጓዳዎችን ጌታ ይነካል። ክፉ መናፍስትን ሲያስወጣ አይቻለሁ። በጣም ተራ የሆንኩ እኔ በኢየሱስ ክርስቶስ ስም አጋንንት ማስወጣት ከቻልኩ ይገርማል። ዶክትሬት ላይ እኮ አትማሩ አጋንንት ማስወጣት የለም። የተቀባ ስም ይሰጣዋል። ሳይኮሲስ ዲስኦርደር ምናምን ፐርሰናሊቲ የሚያምር ስም። ኢየሱስ ክርስቶስ ከሚያምር ስም ጀርባ ያለውን መጥቶ ሰውን ብቻውን ሲያወጣ ተጽፎልናል፣ በህይወት አይተናል። ለነዚህ ሰዎች ኢየሱስ ክርስቶስ ጋር ተላለፉ። ካህኑ ስምዖን ግን ገባው እና ምንም አልፈለገም። አሁን አለ አሁን የህይወቴ እንትን ላይ ጣራ ላይ ደርሻለሁ፣ ውሰደኝ። ቃየሁት፣ ውሰደኝ፣ ከዚህ በኋላ ምንም አልፈልግም። ስምዖን እኛ ያየነውን አላየም፣ እንደምታውቁት ኢየሱስ ክርስቶስ ያደረገውን አላየም። ምናልባት በህይወት ቆይቶ ኢየሱስን ሲሰቅሉት ቢያይ ምን ይል እንደነበር አላውቅም። ያ ሁሉ ደስታው ሻተርድ ይሆን ነበር፣ በቃ ተበታትኖ ይጠፋ ነበር፣ አላቅም። ለሱ ግን የደስታው ልክ መለኪያው ኢየሱስን ማየት ነበርና አይቻለሁ አለ። ለሰው ሁሉ ያዘጋጀውን ማዳን አይቻለሁ። ግን በሚያሳዝን ሁኔታ ከብዙዎች ጋር ተላለፈ፣ ያውም በገዛ ቤቱ። እግዚአብሔር እናመልካለን እግዚአብሔር እናገለግላለን ከሚሉ ሰዎች ጋር ተላለፈ። አዲስ ኪዳን ላይ ከመጣ በኋላ ግን ለነዛ ሁሉ ሺህ ዓመታት ሲነገር የነበረው ነገር ቆየ። እኔም የስብከቴ ዋነኛ ጭብጥና መጠቅለያ እዚህ ጋር ነው። አዲስ ኪዳን መልእክት ተቀየረ። ብሉይ ኪዳን ላይ እንዳልኳችሁ አንድ ነገር ሲሆን ማጽናኛው ኢየሱስ ነው። አዲስ ኪዳን ግን እንደሱ አይደለም። መወለዱ አይደለም ዋነኛው ነገር፣ በአዲስ ኪዳን የመስቀል ስራው ነው። የአዲስ ኪዳን አስተምህሮ ተለየ። ለዚህ ነው በነገራችን ላይ የኢየሱስ ክርስቶስ ልደት ለምሳሌ ሲከበር አይተን አናቅም፣ አስታውሱትም ሲባል አይተን አናቅም። በነገራችን ላይ በጣም ጥግ ሄጄ ፋናቲክ መሆን አልፈልግም። አታክብሩ የአጋንንት ነው ምናምን አይደለም ጉዳይ፣ ግን ቴክ ኢት ላይትሊ። ምንም የኢየሱስ ክርስቶስ መወለድ ዋነኛው ነገር ለመወለድ አይደለም። ዋነኛው ነገር የውክልና ሞት የኛን ሞት ወስዶ የሱን ህይወት ሰጥቶን ለመሄድ ነው። የአዲስ ኪዳን አስተምህሮ ዋነኛው ጉዳይም እሱ ነው የሆነው። እሱ ከመጣ በኋላ ታስታውሳላችሁ ሐዋርያው ጳውሎስ በመልእክቶቹ በሙሉ ሲናገር የተሰቀለውን ክርስቶስን ነው የሚለው። ሁሌም በስጋ ከሚያውቁት ክርስቶስ እንዲለይ ይፈልጋል። እንደውም አንድ ጊዜ ደፍሮ ከዚህ ወዲያ ክርስቶስን በስጋ ወራት የምታቁም ካላችሁ እንደሱ አይደለም አሁን የምናወራው ኢየሱስ ክርስቶስ ይሄ ከገሊላ ናዝሬት ምናምን እየሄደ አንዴ አሳሲ በላይ ነበር አንዴ ሰው ቤት ይገባ ነበር እሱኛውን አይደለም ብላችሁ ተሰቅሎ ሞትን ጉድ የሰራው ክርስቶስ ነው። የአዲስ ኪዳን ትምህርት የአዲስ ኪዳን አቴንሽን ወደዚያ ነው ሄደው።
ለ33 አመት መኖሩ ብቻ አይደለም ለሺዎች አመታት ምድር ላይ ተጋርዶ የነበረውን ነገር አንስቶ ነው ሄደው ኢየሱስ ስለዚህ አዲስ ኪዳን አስተምሮ ኮምፕሊትሊ ተቀይሯል እንዳጋጣሚ ሆኖ ገና ወይም የልደት በዓል በጣም ከመናከብራቸው በዓሎች አንዱ ነውና የራሱ የሆነ እንትን አለው ምንድነው ቫይብ አለው የራሱ በቃና ብዙዎቻችን ለምሳሌ በጣም ደስ የሚለን ይሄን ሰሞን ሶሻል ሚዲያዎች የምትጠቀሙ ሰዎች ብታዩ በጣም የበዙ ፎቶዎች በቀይ ልብስ የተነሱ እንደሆኑ በመንፈስ ይረዳለሁ ሰው ከነ ቤተሰቡ ቀይ ለብሶ ሜሪ ክሪስማስ ሃፒ ኒው ኢየር የልደቱ አንደኛው ጉዳይ ሷል ማለት መደሰት አይከፋም ኢትስ ኦኬ ምንም ዋንኛው ጉዳይ ግን ሷል አይደለም ዋንኛው ጉዳይ ሜሪ ክሪስማስ አይደለም ዋንኛው ጉዳይ የትንሳኤው ጌታ ነው አዲስ ኪዳን አጀንዳ ቀይሯል አጀንዳው ምንድነው ይሄ የመጣ ጌታ ይሄ የሞተ ጌታ ይሄ የተነሳ ጌታ ይሄ ወደ ላይ የወጣ ጌታ ሲሄድ እንዳያችሁት እንዲሁ ይመለሳል የሚል ነው የአዲስ ኪዳን አስተምህሮ ዘግቶታል የብሉይ ኪዳንን ጥበቃ ዘግቶታል በቲቶ መጽሐፍ ላይ እንደምታስተውሉት ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ ምን ሆኗል ተገልጧልና ተገልጦ ብቻ ግን አልቀረም ይሄ ጸጋ ከተገለጠ በኋላ ይህም ጸጋ ኃጢአተኝነትንና ዓለማዊ ምኞትን ክደን የተባረከው ተስፋችንን እሱም የጌታችንና የመድኃኒታችን የኢየሱስ ክርስቶስ በክብር መገለጥ እየተጠበቅን በዚህ ዘመን ራስን በመግዛትና በጭምትነት እግዚአብሔርን በመምሰል እንድንኖር ያስተምረናል አሳይመንት ቀየረልን በአዲስ ኪዳን የምንኖር ሰዎች እንደ ብሉይ ኪዳን ሰዎች ኤክስፔክቴሽናችን ስለሚወለደው መሲህ አይደለም ስለሚመለሰው መሲህ ነው ቤተ ክርስቲያን ማስተማር ያለባትም ጉዳይ በልደትም ሆነ በሌሎች ጊዜያት ሁሌ መናገር ያለብን ጉዳይ ኢየሱስ ክርስቶስ ይመጣል የሚል መልእክት ነው። ብዙ ሰዎች ይሄ ጌታ ተምታቶባቸዋልና ኢየሱስ ክርስቶስን ለምሳሌ ይሄን ሰሞን የሚስሉት የሆነ ህፃን ልጅ ነው። በእንትን ውስጥ ያለ በግርግም ውስጥ አራስ ኢየሱስ አይደለም እናመልከው እናመልከው የነገስታት ንጉስ ነው የጌታዎች ጌታ ነው በክብር ከፍ ያለ ነው ደግሞ የሚመለስ ነው ህፃን አይደለም ዛሬ ጧት ይሄን ስዕል ካምሯችሁ መረበሽ ፈልጋለሁ ኢየሱስ ክርስቶስ ያ የሚያምረው እንዲህ ያለው ሰው ያ አይደለም አንዳንድ ሰዎች በራይ ጌታ ታየየቱ በፎቶ ላይ ማየው እሺ አቆማለሁ ከዚህ በኋላ እሱኛው ግን አይደለም የምናምነው ጌታ ኢቭን በአንዳንድ ስዕሎች ላይ ምናየው መስቀል ላይ የቀረው ማይደለም እምናምነው ጌታ የምንጠብቀው ጌታ ህያው ነው አድራሻው በአብ ቀኝ ነው አሁን ስለኛ ይማልዳል እንጂ ኢየሱስ ክርስቶስ ተራ ሆኖ የለም በህይወት መኖር የቻልነው እኮ በየድካማችን ጣልቃ ስለሚገባ ነው መጽሐፍ እንደሱ ነው የሚለን በየለቱ ችግሮቻችን በየለቱ ፍርዶቻችን ጣልቃ እየገባ ነው እንጂ እኮ ስለጎበዝን አይደለም በጣም አደገኛ ብርሃን ስለበራልንም አይደለም አሁን የአዲስ ኪዳን አቴንሽን ወደዚህ ጌታ እንድንመጣ ነው ከችግሮቻችን በላይ እሱ እንዲገዝፍ ነው ቅድም እንዳልኳችሁ ሐዋርያው ጴጥሮስ በዓለም በሙሉ ለተበተኑ አማኞች ሲጽፍላቸው እሱን ሳታዩ ተወድታላችሁ ነገር ግን አሁን ቢያስፈልግ በልዩ ልዩ መከራ አዝናችኋል ግን ከሐዘናችሁ በላይ ይሄ ጌታ አለ እንዴት ደስ ይላል በሌላ ንግግር ምንም ነገር ባንተና በጌታ መሃል ጣልቃ ሊገባ አይችልም እኮ ነው ይላል ያለው በፊት የነበሩ ሰዎች የተጠበቁትን ጥበቃ አስቡ ለምሳሌ አብርሃምን አስቡት አብርሃም እኛ እንደ ቀልድ የአብርሃም የሳራ ጋብቻ ያርግላችሁ በነገራችን ላይ እሱ ምርቃት ይሁን እርግማን እግዚአብሔር ይወቀው እኔ ድሮም ተናግሬ እንደሱ ብላችሁ እንደ አግብተ 25 አመት መጠበቅ
አብርሃም ሲወጣ እንዴት እንደወጣ ሲናገር አብርሃምን በእምነት ወደማያቀው ምድር ታዝወጣ የ75 አመት ሰው ያን ሁሉ ሰው አስከትሎ ሚስቱን ይዞ ልጅ የለው ምን የለው እግዚአብሔር እኔ ወደማሳይ ምድር ወጣ ሲለው ወዴት አላቀ ወጣ ግን የተናገረው እግዚአብሔር ስለሆነ እግዚአብሔር የሚሰራትን ከተማ እየጠበቀ ይላል መጽሐፍ ቅዱስ አብርሃም በጣም አሜዚንግ የሆነ እምነት ሰው ነው እግዚአብሔር የሚሰራትን ከተማ እየጠበቀ እሱ በድንኳን ውስጥ ኖረ አጀንዳው አንድና አንድ ነው እግዚአብሔርን መጠበቅ አብርሃም ልጅ ሰጣል ተብሎ የተጠበቀውን ጊዜ እኮ ስታስቡ ካልኩሌት ስታረጉ አዲስ ልጅ ተወልዳ አድጋ ቢያገባት ተወልደለት ነበር 25 አመት ነው የተጠበቀው እነዛን አመታት በሙሉ ተጠብቆ የወለደው ልጅ እግዚአብሔር ሰዋልኝ ሲለው እንዴት ሊሰዋ እንደተነሳ ሲናገር መጽሐፍ ቅዱስ በጣም አስገራሚ ነው ለሙታን እንኳን ህይወትን ሊሰጥ በሚችል በእግዚአብሔር ስላመነ ይስሐቅን እየገደለ እኔ ገለዋለሁ እግዚአብሔር ያስነሳዋል ይላል ያን ሁሉ አመት ተጠብቆ ሲያበቃ እሱ አብርሃም በርቀት አይቶ የተሳለመው ኢየሱስ ለኛ ተገለጠልን የኛ ፖዚሽን እኮ በእግዚአብሔር ፊት በጣም አስገራሚ ነው በርቀት አይተን እንድንሳለም ሳይሆን ተጠጋግተን እንድንኖር ነው ይሄን ጌታ በጉዳዮቻችን ጣልቃ እየገባ ወዳጅ ሊሆነን ይሄን ጌታ ነው አዲስ ኪዳን የሚነግረን እንድንጠብቀው በጉዳዮቻችን ላይ የነገሮቻችን መጨረሻ የትኛውም ጉዳይ እዚህ ምድር ላይ እንዳይሆን ታውቃላችሁ አንዳንዴ እኛም ልክ እንደ ብሉይ ኪዳኖቹ ሰዎች እንታለልና እንሰለችና አጀንዳ አኮምፕሊሽድ የሚሆን አጀንዳ እንፈጥራለን ስለዚህ ምንድነው የርካታ መጨረሻ መማር ከዛ ዶክተር መሆን ከዛስ ምን ይተበስ በጣም ብዙ ገንዘብ ማግኘትና በጣም አንዳንዴ መንፈሳዊ እናረጋለን ገንዘብ አግኝቼ ልጆች ድሆች ልጆችን ረዳለው ወላጆች ሌላ ካሁኑ ጀምር አሁን ካልጀመርክ ስታገኝ ማጀመርም እመኔ ሌሎቻችን እንደምንም ብዬ ስልጣን ይዤ እቺን ሀገር ከጉስቁልና ወጣለው which is very noble በጣም ጥሩ ሐሳብ ነው ነገር ግን ያለም መጨረሻ አይሆንም አጀንዳ ልናስተካክል ይገባል የኛ ጉዳይ የኛ ህይወት የመጠበቅ ህይወት ነው የኛ ህይወት ልክ እንደ ካሁን እንደ ስምዖን መጨረሻ ምንለው የዚህን ጌታ መገለጥ ስናይ ነው የቀረ መስሎናል እኔ ሳስብ ጌታ በቅርብ የሚመጣ ይመስለኛል ነው ያልኩት ምክንያቱም ብዙ ስለመምጣቱ የተነገሩ ምልክቶች እየተፈጸሙ ነው ያሉት ግን ታውቃላችሁ የእግዚአብሔር የሰዓት አቆጣጠር ከኛ ጋር በጣም ይለያያል መጣው ብሎ 600 ዓመት ያስጠብቃል ከፈለገ ስለዚህ በኋላ ስለታስተማሪ እንዳትሉኝ ቶሎ ባይመጣ ቶሎ ከመጣ ደግሞ ነብይ ነው በሉኝ ይመስለኛል ቶሎ የሚገለጥ ይመስለኛል ግን በብዙ መከራ አዝነናል እንዳልኳችሁ እዚህ ሀገርማ ዙሪያችን ምን ነው በሙሉ የሚያሳዝን እኮ ነው ሁሉ ነገር ተስፋ የሚያስቆርጥ ነገር ግን ተስፋችንን ለዘላለም እንዳይወርድ አድርጎ ሊያድስ የሚችል የዚህ ጌታ ጉዳይ ብቻ ነው ስምዖንን ሁሌ ማሰብ ጥሩ ይመስለኛል ቅድም ያነሳሁትን ካህኑን ስምዖን ዓለም ሁሉ በሚተራመስበት በዚያ ጊዜ እሱ ጉዳዩ አይደለም አይሰማም እሱ አንድና አንድ ጉዳይ ያቺ ሴት ይዛው የመጣችው ይሄ እንጨት ጠራቢ ይዞት የመጣው ልጅ የዓለም መድኃኒት ነው 4 ነጥብ ሮማውያን በዙፋን ላይ ቢሆኑ እስራኤላውያን እየተቸገሩ ቢሆን የኑሮ ውድነት በጣም አስጨናቂ የሆነ ቢሆንም አንድ ነገር ነው አዳኙ ተገልጧል ዛሬ ጧት እንላችሁ ይሄንን ነው የዚህ የልደት ስብከቴ ኢየሱስ ክርስቶስን ልደት እንድናከብርለት አይደለም ባይ ዘ ዌይ እንዲሁ እንደው ለጨዋታው ድምቀት ነው እንጂ እኮ እናከብረው የሚከበር ልደት የለው አንዳንዴ እኮ የተምታታብን መዝሙሮቻችን አልፋና ኦሜጋ የሚመስል ሄሌለን ከዛስ ታሳስ 29 የተወለድክ አልፋና ኦሜጋ ከሆነ በ29 ሊወለድ አይችልም እንደምታውቁት ያ ሲምቦሊክ ማለት መጥቷል ለነት ነው ሰው ሆኗል ግን በማንነት ውስጥ ለኛ የመጣበት ጊዜ ነው
እንጂ አዲስ የመጣ ልክ እንደኛ ልጆች የተወለደበት ጊዜ አይደለም። ስለዚህ ዋናው አቴንሽናችን ከልደት ባሻገር ሌሎችም የትኞቹንም አይነት የሃይማኖት ስርዓቶችን ከመፈጸማችን ባሻገር ኢቭን የጌታ አራት ስንወስድ አንዳንዴ ኢምፕሬሽናችን ተስካር ምናውጣ ነው ምንመስለው። ልብ ብላችሁ ከሆነ የሌለብን ለቅሶ ያንቀን ይመጣብናል። የጌታን ራት ስንካፈል መጻፍ የሚለን ሞቱን ደግሞ ትንሳኤውን እናገራለን። ሞቶ የቀረ ጌታ አይደለም ይያልን ነው ምንወስደው። ሕያው ጌታ ነው። ደግሞ አንድ ቀን ይሄ ጌታ ይመጣል። የቤተ ክርስቲያን መልእክት ሊሆን የሚገባው ይሄ ነው። ይሄ ጌታ ሰው ወደደውም ጠላውም አመነውም አላመነውም ኢየሱስ ይመጣል። ያውም ሲመጣ እንዳለፈው ዘመን አይደለም። በጣም ደስ በሚል በአምባ ላይ ፈረስ ተቀምጦ ይላል በመላእክት አለቃ ድምጽ ታጅቦ በጭኖቹ ላይ እንደሚል ተጽፎ ይላል የጌታዎች ሁሉ ጌታ የነገስታት ሁሉ ንጉስ የሚል የወጉት ሁሉ አይንም ሁሉ እያየው በትራምፔት እየተነፋ ኢየሱስ ይመጣል። አሜን። የምንጠብቀው ተስፋችን ኢየሱስ ይመጣል። የቤተ ክርስቲያን መልእክታችን ይሄ ነው። ደግሜ አስተውሳችኋለሁ። የተወለደ ህፃን ንጉስ የለንም። የኔ ጌታ አራስ አይደለም። ወይም በገሊላና በጥብሪያዶስ ማዶስ ይዘዋወር የነበረ የ30 አመት ወጣት አይደለም። ሞትን ድል ያደረገ ህይወትን ለኔ ያወረሰ በአባቱ ቀኝ በክብር ያለ አንድ ቀን አይን ሁሉ ያየው የሚመጣ የነገስታት ንጉስ የጌቶች ጌታ ኢየሱስ ይባላል። This is the Lord that we celebrate. ምናከብረው ህይወታችንን ምንሰጥለት ይሄ ጌታ ነው። ይሄ ከገባን ማንንም አይዘንም። እዚህ ምድር ላይ የሚመጣ ከፍታ ማጉላ ያመውቀንም ዝቅታ ማያቀዘቅዘንም። ስናገኝ ጌታ ከኛ ጋር ያለ አይመስለንም። ስናጣ ገሸሽ ያረገን አይመስለንም። ይሄ የህይወት ፕሪንሲፕል ነው። አንድ ቀን ታገኛለህ፣ ሌላ ቀን ታጣለህ። አንድ ጊዜ ይሳካላል፣ ሌላ ጊዜ አይሳካልም። አንዳንዶቹ የራስ ጥፋት ናቸው፣ ሌሎቹ የሲስተም ናቸው፣ ሌሎቹ አጋጣሚዎች ናቸው። ሁሉ ቀን ግን ከጎንህ ያለ ሁሉ ቀን ያንተ ጉዳይ ግድ የሚለው ሁሉ ቀን ብቻህን ጥሎህ ማሄድ ኢየሱስ ግን ሁሉ ያለ ይሄ ጌታ ይመጣል። ይመጣል። መልእክታችን ይሄ ነው። በዚህ የልደት ሰሞን ከዚህ ከክርስማስ ትሪያችሁ ጎን ቤት ስለሚያሰምር ኢትስ ኦኬ ኢየሱስ ይመጣል ብላችሁ ጻፉበት። ያቺን የሜንጀርንትን አንሷት። አንዳንዱ ሰው በጣም ስራ የሚፈታው በቃ ያን በማስተካከል ነው። በዚህ ሰሞን ህይወታችንን አስተካክል። ስለሚመለስ ጌታ ስለሚጎበኝ ወዳጃችን ስለሆነ የኛ ጉዳይ ግድ ስለሚለው አንዳንዶቻችሁ የተካዳችሁ የመሰላችሁ ብቻችሁን የቀራችሁ ነህም ጌታ ተስፋ የቆረጠባችሁ የመሰላችሁ ሰዎች በጭራሽ በጭራሽ ጌታ በሰው ተስፋ ቆርጦ ያቅም እኛም በጌታ ተስፋ አንቆርጥ። መልእክቴ ይሄ ነው። ሐዋርያው ጳውሎስ ሲናገር ለጢሞቴዎስ ለማን ነው ለቲቶ እንደዚህ ብሎ ነው ቀድም የነገርኳችሁን ከነገረው በኋላ ይሄንን በሙሉ ስልጣን ተናገር። ምን የሚል ጌታን ጠብቁት የሚል። ከዚህ በታች ያለ ስኬት አይመጥነንም። አሪፍ ትዳር መያዝ፣ አሪፍ ቤት መስራት፣ ልጆች ማሳደግ፣ በግል እንትን መሆን፣ ብዙ ብር መያዝ በራሳቸው የተወሰነ ድርሻ አላችሁ። ባይዘ በጣም የተወሰነ ድርሻ ነው ያላችሁ። ከዚህ በፊት ስለነገርኳችሁ እሱ ውስጥ አልገባም። እነዚህ በሙሉ አይመጥኑንም። ከተደረገልን አንጻር አይመጥኑንም። የሚመጥነንና የነፍሳችን ተስፋ አንድና አንድ ብቻ ነው፣ ይሄን ጌታ ፊት ለፊት ማየት። እግዚአብሔር ይርዳን። እንጸልይ።